ባለፈው ሳምንት የዙረት ፕሮግራምሽ ላይ ጊዮን ነበር ሸድለም? አዎ እንደው ብዙ ጊዜ አስፈይ ይመጣ ነበር ድሮ አሉ። እውነት ነው? እሺ። ዳመራ ብዙ ጊዜ ነበር በጣም ስልሽ የዛሬ 35 አመት ምናምን ከዚህ እዛ ነበር የምጨፈር። ብዙ ሰው ብዙ ሰው እዛ ይሄድ ነበር። ከተላለፈ በኋላ የሰዎችን አስተያየት ሲሰማ ብዙ ሰው የሚያውቀው ቦታ ነው። ዛሬ የት እንደምሄድ ልንገር? አንነግር በእናትሽ ገሪ አንነግር በቃው ሳልነግርም ትለኝ ይለ ብልኝ። እሺ ሮዋ ባንድ የሚባል ነበር ከሮዋ ባንዶች ጋር ነው አይደበበ እንደ ጋሽ ማሙድ ምን ተጋለጋ ባንዱንም እዚህ ብታመጣ አንነግር።
ደግሞ በማዶ ሆቴል ከሚገኙ በጣም ውብ ከሆኑ የመኝታ ክፍሎች አንዱ ነው። ማዶ ስዊት ይባላል። እንደምትመለከቱት በጣም ሰፊ አስፈላጊ የሆኑ ነገሮች በሙሉ የተሟሉበት። ሌላው እንግዲህ እንግዶችን ለማሳረፍ ከፈለግን ወደ ሩማችን የተለያዩ ሰዎች ቢመጡ ደግሞ ልክ እንደዚህ አረፍ እና ፈልሰስ ብለው የሚያስተናግዱባቸው መኝታ ክፍል ውስጥ ያሉ ሶፋዎች ናቸው። ከዛ በተጨማሪ በ180 ዲግሪ ሁሉንም ነገሮች መመልከት እንችላለን። እንደምታዩት ከአምስት እና ከስድስት በላይ የሆኑ መስታወቶች ስላሉት ብርሃናማ ስለሆነ መንፈስን የሚያድስ እጅግ ውብ የሆነ ስሜት አለው። ሌላው ከዛ በተጨማሪ እኔ ካረፍኩበት ክፍል ይሄኛው ክፍል የሚለየው ኪችን ስለሌለ ወይም ምግብ ማብሰል ብቻ ስለማንችል እንጂ ሌላው አጠቃላይ ነገር በውስጡ አለ። በተለይ አሁን ሙሽሮች ስንሆን ስንጋባ ሰዎችን ለመጋበዝ ወይም ለማብሰል ለመውጣት ሆቴሎችን ተከራይተን የመኝታ ክፍል መጠቀም እየተለመደ መጥቷልና ሙሽሮች ሚዜዎቻችሁን ይዛችሁ ለማረፍ ፎቶግራፍ ለመነሳት ውብ ይመስለኛል። ይሄኛው ከኢትዮጵያ አየር መንገድ እንግዲህ ከ10 እስከ 8 ደቂቃ ነው ነርተው ቢመጡ በጣም እጅግ ቅርብ ስለሆነ ለተጓዦች በተለይ አጭር ፍላይት ኖሯችሁ ወይም ለቢዝነስ ትራቭለር ሆናችሁ ለማረፍ ለምትፈልጉ ሰዎች ጥሩ አማራጭ ይመስለኛል። የተለያዩ የቢዝነስ ቦታዎችን ቦሌ እንደሚታወቀው ስለሚገኝ ወጣችሁም የምትፈልጉትን ነገር ከውናችሁ ለመመለስ ሎኬሽኑ ወይም ደግሞ ሆቴሉ ያረፈበት ቦታ እጅግ ትልቅ አስተዋጽኦ ያለው ይመስለኛል። ቀሪዎቹን ደግሞ ሁለት ክፍሎችን Thank you.
ከ10 ሰው እስከ 12 ሰው ማስተናገድ ይችላል ማለት ነው። ስለዚህ እነዚህ ምግቦቻችን ቤታችንን ለየት የሚያደርግና በጣም በእንግዶቻችን ተፈላጊና ተወዳጅ ምግቦቻችን ናቸው። እንደ ኮምቦ አይነት ነው። እንደ ኮምቦ አይነት ነው። ያው የተለያየ ምግብ ግብአቶች አሉት ማለት ነው። በግሪን ሬስቶራንት ድካም መስላለሽ ያዘጋጀንልሽ በጣም በእንግዶች የተወደደ በጣም ተመራጭ የሆነ ምግብ አለ። ስለዚህ እሱ ነጋብዝሻለሁ። እሺ መልካም። እሺ መቅደስ፣ እዚህ ቦታ ያመጣውሽ እንግዲህ ይሄ የቤተሰብ ገበታ የምናስተናግድበት ቦታ ነው። ከ10 ሰው እስከ 12 ሰው እዚህ ጋር እናስተናግዳለን። የቤተሰብ ገበታ ቅርብ ጊዜ የጀመርነው የምግብ አይነት ነው። በጣም በእንግዶች ተወዳጅ ነው። በግሩፕ ሆኖ ሊመጡ ይችላሉ፣ በቤተሰብ ሆኖ ሊመጡ ይችላሉ እና በጣም ተወዳጅ ነው። ስለዚህ እሱን ደግሞ አንቺ እንድትመገቢልን ነው። አይ በጣም ደስ ይላል። ስንት አመት ሆኖ ግን ማዶ ሆቴል? ማዶ ሆቴል እንደ አውሮፓውያኖች አቆጣጠር መጨረሻ አካባቢ ነው 2019 ላይ። ስለዚህ 3 አመት ሆኖታል። ግን በዚህ ባጭር ጊዜ ውስጥ ግን በጣም ተወዳጅ ሆኗል። በጣም ዝነኛ ነው። በጣም ብዙ ሰው ያውቀዋል። ስለዚህ ቤታችን ከዚህ በተሻለ ደግሞ ጥሩ ስራ ለመስራት ከፍተኛ ጥረት እያደረግን እንገኛለን። ማዶ ሆቴል ያው በቅርብ ጊዜ ምን እንደመምጣቱ ብዙ ነገሮችን ቢሰራ ለየት ያለው ነገር ግን የሚሰጠው አገልግሎት ምንድን ነው? ከጤና ጋር በተያያዘ በጣም ጥንቃቄ እናደርጋለን። አርቲፊሻል ማጣፈጫ የሚሆን ማቆያ አይገባባቸውም ጭራሽ። ፓክድ የሆኑ ነገሮችን አንጠቀምም። ከዛ በተረፈ ደግሞ በዚህ በሬስቶራንት ላይ ያው አዳዲስ ነገሮችን በየጊዜው እየፈጠርን ለእንግዶች ፍላጎት ምቹ የሆኑ ነገሮችን እናስተዋውቃለን። በሶስተኛ ፎቅ የሚገኘውን ስፓችንን እንደተጠቀምሽ አውቃለሁኝ። እና እንዴት ነበር? እንዴት አገኘሽው? ቆንጆ ነው፣ ጥሩ ነው። እውነት ለመናገር ያው የሚሰጠው አገልግሎት በጣም ጥራት እንዳለው አይቻለሁኝ። እና ማሳጅ የሚያደርጉት በጣም ብቁ ናቸው። እንደውም ፊዚዮቴራፒም ሌሎችም አገልግሎት ሰጥ ነበር አለችኝ። እና በደንብ ነው ማሳጅ የተደረገ። ይሄ ሁሉ ለኛ ነው። ይሄ ነው እንግዲህ የቤተሰብ ገበታ ማለት። በስመ አብ፣ በጣም ነው የምናመሰግነው። እናመሰግናለን። ምን ጉድ ነው ያ ተስለሽ። እንደምታየው እንግዲህ ከተለያየ ነገር የተሰራ ነገር ነው። ሁሙስ አለ፣ ኩክድ ቬጅቴብሎች አሉት፣ በርገር አለው፣ የተለያየ ሚት አይተሞች አሉት፣ አሳ አለው፣ ዲዘርት አለው። ስለዚህ ከ10 እስከ 12 ሰው በደንብ አድርጎ የሚያስተናግድ ምግብ ነው ማለት ነው። ቅርብ ጊዜ ብንጀምርም በጣም ብዙ ሰው እየተጠቀመው ነው ያለው። እንደውም ብዙ ጊዜ ሰዎች አስቀድመው ሪዘርቭ በማድረግ አገልግሎቱን እያገኙ ይገኛሉ ማለት ነው። በጣም ነው የሚገርመው። እንግዲህ አንድ ሙሉ ምግብ የሚባለው መጀመሪያ ምግብ ከመበላት በፊት እንደ ስታርተር የሚባለውም ነገር አለው። ዲዘርትን ፍሩቶች አሉት። ዋና ሜን ኮርስ እንደ በርገር፣ ሌሎችም ነገሮች አሉት። ሁሉንም የያዘ ነው ማለት ነው። ይሄ ምግብ ሱፕ ይኖረዋል፣ ትኩስ ነገር አለ። ሰዎች አረፍ ብለው ትኩስና ቀዝቃዛ መጠጦችን ለመጠጣት ይጠቀሙበታል። ከዛ ውጪ ሙሽሮች የተለያዩ ፕሮግራሞች ሲዘጋጁ ከዚህ ክፍል ፎቶግራፍ ለመነሳት እንደምታዩት በጣም ውብና ማራኪ ነው። በተጨማሪ ማረፊያ ክፍሎችንም መስተንግዶ ሌሎችም ፕሮግራሞች ሲኖሩን ለመስተናገድ እዚህ የምታዩት ሪሴፕሽን ላይ አገልግሎት ያገኛሉ። ከዛ ውጪ ቆንጆ ራሳቸው የሚሰሩት የኢትዮጵያዊ ይዘት ያለው ቡና አለ። ስለዚህ አብረን ደግሞ በኋላ እያደረግን በደንብ ነው የምንመለከተው። ዙረታችን በድጋሚ ከማዶ ሆቴል ይቀጥላል። ባህላዊ ቡና የምናዘጋጅበት ቦታ ነው። እንደምታየው በጣም ውብ የሆነ ቦታ ነው። አዎ፣ ሰላም፣ እንዴት ነሽ? ቡና ያምራል። አንቺ ታምሪያለሽ፣ ፈገግታሽ፣ ቦታው፣ አየሩ ሁሉም ቆንጆ ነው። ይቺ ምንድን ናት? ማሽኗ ትስለሽ
ይሄ ቡናም ሮስት ምናረክበት ነው። ስለዚህ ቡና እዚሁ እናዘጋጃለን፣ እዚሁ ይፈጫል፣ እዚሁ ቀርባል ማለት ነው። እህ ደስ ይላል። የቤት ስሜ እንጀራው እዚሁ ተጋግሮ ቡናው እዚሁ ተፈጭቶ ምንም አይነት ኬሚካል ያልገባበት ምግብ በሙሉ ከዚሁ ተገኝቶ መቼም ደስ የሚል ነው ባው። በብዛት ሆኖም ኢትዮጵያዊ ቡና ለመጠጣት ቢፈልጉ ከአየሩ ጋር በጣም ደስ የሚል ቦታ ነው። እውነት ነው። ከዛ በተጨማሪ ይሄ ብቻ ሳይሆን ሰብሰብ ብሎ ሰው የሚስተናገድበት ቦታ አራት አይነት አዳራሾች አሉን የተለያየ መጠን ያላቸው። ትልቁ ምን ነው ለሰርግ እስከ 500 ሰው ድረስ ሊያስተናግድ ይችላል። ከዛም ለስብሰባ ለተለያየ ፕሮግራሞች እንደ ሰው ቁጥርና እንደሚሰራው ሴታፕ የሚያስተናግዱ በጣም ውብ የሆኑ አዳራሾች አሉ። ሁሉ ነገር የተሟላላቸው ማለት ነው። ካትላስ ወደ ቦሌ መድኃኒዓለም በሚወስደው መሀል መንገድ ላይ ስለሚገኝ ብዙ ጊዜ እያየሁ ታልፋለሁ። ግን ውስጡ ገብቼ እንደዚህ አይነት አገልግሎት ይሰጣሉ የሚለው እኔም የመጀመሪያ ነው። ስለዚህ ውጭ ሀገር የምትኖሩ ሰዎች ለማረፍ ስትፈልጉ ከአየር መንገዱ ቅርብ ከሆኑ ሆቴሎች መካከል አንዱ ማዶ ሆቴል ነው። ዙረታችን ይሄን ሊመስል ነበር። ሳምንት ለረፍታችን የት እንሂድ ስትሉ ሌላ በአዲስ እንግዲህ ቦታ ደግሞ እጠቁማችኋለሁ ማለት ነው። መልካም ጊዜ። ሁሉም በኢቢኤስ ይቀጥላል። ቻው። እናመሰግናለን። እሺ።